ገምራሪ ሰባኪ ሰላም ነው አይደል? ሰላም ታገሱኝ። እሺ እስከላምዳችሁ ድረስ ይባላል። ይታልጭ ጋር ያመሰግናለሁ። ምን ጊዜ እግዚአብሔር ስለሰጠን ስሙ ይባረክ። ዛሬ በእግዚአብሔር በዚህ ማለዳ መጥቻለሁ። ቃላለሁ የሚናገር አባት ይናገራል። አሜን። እሺ አሜን። ስሙ ይባረክ። ትንሽ ለጣፍቼ ነበር ወደ ከዚህ መድረክ ላይ እንዴ ነው ልጅ አይለመድም። መድረክ ያው አገልጋዮች ይገባቸዋል እና ባንዳይ ነው መድረክ አይለመድም። እና ረጅም ጊዜ ደግሞ አልነበርኩም ማለት ከመድረኩ ማለት ነውና የምናልባት ብዙዎቻችሁ ጠይቃችሁኛል ምን ሆነ ነው ማትሰብከው ሁሉን ብላችሁኛልና አምንም አዲስ ነገር ነው አይደለም ከሽማግሌዎች ጋር አውርቻለሁ። እና የቴሌቪዥን አገልግሎት ስራ እየሰራን ስለነበረ በቃ በስፋት ጊዜያችንን እዛ ላይ ስለወሰደብኝ ነው ጊዜንና የቴሌቪዥን አገልግሎቱ እሱን እየሰራው ስለነበረ ነው ከሽማግሌዎች ጋር ተነጋግሬ ለዚህ እዛ ላይ ሰፊ ስራዎች እየሰራ ስለነበረ ነው። እና ግን አሁን ደግሞ እንዲፋታ ሳገኝ ደግሞ ብቅ ወደዚህ ላለው። አሜን። ስለዚህ በአብዛኛው ግን ቴሌቪዥኑ ላይ ቤተክርስቲያናችን ባላት የቴሌቪዥን አገልግሎት ላይ እዛ ላይ እየሰራ ያለ ነው። እና እሱ ነው። ክብር ለጌታ ይሁን። ወደ መልእክታችን እንሂድ። ጌታ ይባረክ። እንግዲህ እንዳልኳችሁ ስድስት ወር አካባቢ እዚህ መድረክ ላይ አልቆምኩም። ስድስት ወር የታሰረ ጠጅ ሲፈታ ጠጅ ጠጥቶ የለም ጨዋጉባኤ አለ። የስድስት ወር ጠጅ ነው እንግዲህ ዛሬ ገብትሎ ወጣ ወጣ ብሎ ካሰከረ ደም እንስካ ምን ችግር አለ? መድኃኒዓለም ስሙ ብሩክ ይሁን። የመልእክቴን ርዕስ ነገራችሁና ወደዛ ይላል። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 1 ላይ ሁለተኛ ሳሙኤል ምዕራፍ 13 ምዕራፍ 13 ቁጥር 1 ጀምሮ ጥቂት ላንብብና በኋላ ግን በክፍል ውስጥ እንሄዳለና። ከዚህ በኋላ እንዲሆን ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረች፣ ስሟም ትዕማር ነበር። የዳዊትም ልጅ አምኖን ወደዳት። አምኖንም ከእህቱ ከትዕማር የተነሳ እጅግ ስለተከዘ ታመመ። ድንግልም ነበረችና አንዳች ያደርጋት ዘንድ በአይኑ ፊት ጭንቅ ሆኖበት ነበር። ለአምኖንም የዳዊት ወንድም የሳማ ልጅ ዮናዳብ የሚባል ወዳጅ ነበረው። ዮናዳብም እጅግ ብልህ ሰው ነበር። አዲሱ ትርጉም ተንኮለኛ ነበር ይለዋል። እሱም ቁጥር አራት ላይ ያለውን ሀሳብ ነው ማካፈላቸው። ይህም ዮናዳብ እንደዚህ አለው፣ የንጉሥ ልጅ ሆይ ስለምን ቀን በቀን እንደዚህ ከሳ? ይህን መልክ የንጉሥ ልጅ ሆይ ስለምን ቀን በቀን እንደዚህ ከሳ? የንጉሥ ልጅ ሆይ ጀምር ለአቤሴሎም ትዕማር የምትባል የተዋበች ቆንጆ እህት እንደነበረችው ይነግረናል። የሚገርመው የዳዊት ልጅ ደግሞ አምኖን ወደዳት ይላል። እዚህ ላይ የተጠቀሱት ሶስት ሰዎችን መጽሐፍ ቅዱሳችን ይጠቅሰዋል። ሶስቱም የዳዊት ልጆች ናቸው። አምኖን የዳዊት የበኩር ልጅ ነው። እዛ ሁለተኛ ሳሙኤል ምዕራፍ ሶስት ላይ ላችሁ ታገኝታላችሁ። ትዕማር ደግሞ የዳዊት ሴት ልጅ ናት። እሷም በዛ ባለኛ ዜና መዋዕል ምዕራፍ 3 ቁጥር 9 ላይ ተጽፋለች። አቤሴሎም ለትዕማር የአባትና የእናቷ ልጅ ይመስላል። አቤሴሎም
አምኖን ግን በአባት በኩል ነው ለሷ የሚገናኛና አባቷ ልጅ ነውና ከትንሽ እህቱ ጋር ፍቅር ይዞታል። መጽሐፍ ሲናገር አምኖን እህቱን ትዕማርን ከማፍቀሩ የተነሳ እስኪታመም ድረስ ተጨነቀ ይላል። ድንገትም ስለነበረች አንዳች አደርግባት ዘንድ በዓሉ ፊት ጭንቅ ነበር። አምኖን ደግሞ ዮናዳብ የተባለ አንድ ወዳጅ ነበረው፣ እጅግም ተንኮለኛ ነበር ይላል መጽሐፍ። ጥያቄ ጠየቀው፣ የንጉሥ ልጅ ሆይ ስለምን ቀን በቀን እንደዚህ ከሳ የሚታይ ክሳት ይታይበታል? ምንድነው ችግር? አይጠፋም፣ ምክንያት አይጠፋም፣ መፍትሄ አይጠፋም፣ ንገረኝ። ምንም ችግር የለም አለው። ወንድሞቼ አምኖን ታሟል። ጥሩ ባለው ነገር እህቱ ፈልጓታልና ጤናው ታውቋል። የምግብ ፍላጎቱ ተዘግቶበታል። አይምሮውን ተቆጣጥሮታል። የሆነ ክፉ ነገር የሚታይ መገብጣት በየከሩ ይታይበታል፣ ክሳት ይታይበታል። የምግብ አፕታይቱ ጠፍቷል። ምነካው ይሄ የንጉሥ ልጅ ይርማ ይቶታጁ የንጉሥ ዳዊት የበኩር ልጅ እግዚአብሔር የልብ ወዳጁ የሆነው የንጉሥ ዳዊት ልጅ አለመብላቱ ያስታውቃል። በንጉሥ ቤት የሚበላ ጠፍቶ ነው? የበኩር ልጅ አይደል እንዴ? የፈለገው ውስጥ ታረድልኝ ብሎ ማዘዝ አይችልም እንዴ? ደግሞ ትክክለኛ በሽታ ከሆነ አንድ የንጉሥ የበኩር ልጅን የሚያክም ሐኪም ከአገሩ ጠፋ እንዴ? ምን ያከሳው? ምግብ የከለከለው ነገር ሌላ ነገር ነው። የንጉሥ ልጅ ያልተፈቀደለትን ነገር ወዶ ከስቷል። እርኩስ የሆነ ነገር ተመኝቶ ከስቷል። ነገ ከወንድሞቹ የሚለየውን አስጸያፊ ነገር ውስጡ ገብቶ ከስቷል። ነገ እንደ ተራ የሚያስቆጥረውን ከወንድሞቹ የሚለየውን በአጭር የሚያስቀረውን ነገር ወዶ ከስቷል። ታሪኩን የሚያበላሽበትን ከንጉሥ ቤት በውርደት የሚያስወጣው ይሄ ህመም ገብቶበታል። አስራ ሶስት አራት ላይ መጽሐፍ ቅዱስ ስታዩ ቅድም ያልኩት እሱ ነው። የወንድሜን የአቤሴሎምን እህት ትዕማርን አፍቅሬ ነው ብሎ ነገረው። ይገርማል። እህቱ እኮ ናት፣ እህቴ ናት። የወንድሜ የአቤሴሎምን እህት አፍቅሬ ይበሏት ያሰቧት። አማካሪው ዮናዳብ ደግሞ ይገርማቸዋል። እስቲ እግዚአብሔር ምን ይላል? የምንመራበት ህግ ውስጥ ምን ይላል? መጽሐፍ ውስጥ ምን ይላል? አላለው። ይልቅስ ክፉ ምክር መከረው። ታምም ያለው ብልህተኛ አባትን ሊጠይቅ ስለሚመጣ የዛን ጊዜ እህቴ ትዕማር ትምጣና የሆነ እንጎቻ ነገር ትጋግርልኝና እሷ ታብላኝ ብለህ አባት ንገረው። ምን ችግር አለው? የዛን ጊዜ አባት ይፈቅድልሃል። የዛን ጊዜ የፈለግከውን ነገር ታደርጋለህ። ዳዊት ደግሞ ልጁ ነውና የበኩር ልጁ ነውና ታሞ ተኝቶ አሞኛ ሲለው አባትየው መጣ። እስቲ እንዴት ነህ ሲለው አሞኛ ነው እና ምንድን ነው የምትፈልገው ሲለው እህቴ ትምጣ፣ ትንሽ እህቴ ምን ታርግልኝ፣ የሆነ ጎቻ ነገር ትጋግርልኝ እና እሷ ታብላኝ። ምን ችግር አለ? ምን ይጠረጠራል? ምን ችግር አለ? መልክተኛ ተላከው ለቤተ መንግስት፣ ትዕማር ወንድምሽ ሞቷል። ስለዚህ ቤት ሂጂና የሆነ ነገር ተፈለሽ ስጪው። ምስኪን ሴት የተደገሰላትን አታውቅም። ወንድሟ ታሟልና እየሮጠች ወደ ቤት ሄደች። ጋገረችለት፣ የሚደረገውን አደረገችለት። መጨረሻ ላይ ወንድሜ ወይ ብላ አለችው። እኔ ወደ ፍልፍኝ ግቢና ቡሽኝ አላት። ከዛ ወደ እልፍኝ ገባች። ሰዎች ሁሉ አስወጣና ድንገት አነቃት፣ በግድ በጉልበት አነቃት።
ደግሞ ንግግር ነው ተናቀው ተቆድም ያታስገድደኝ እንዲህ ያለው ነገር በእስራኤል ተጠቋቅ አለች። ኢታስፈሪ አሳፋይ ድርጊት አታድርግ። እኔስ ነውሬን እንዴት ተሸክሜ እሄዳለሁ? አንተ ደግሞ አለችው ከምናምንቶች እንዳንዱ ያስቆጥራል። ነውር ነው ጸያፍ ቆራ አለችው። አልሰማት በግድ ደፈራት። ህይወቷን አጨለመባት። አሳፈራት። አስቧት ስቲች ወጣት የንጉስ ልጅ ናትና የንጉስ ሴት ልጅ ናትና ነገ እሷ ማፍቅራ በንጉስ ልጅ ክብር ሰግባ ለምትናፍቀው ሴት ድንገት ህይወቷን አጨለመባት። ልቧን ሰበረ። ተገደው የሚደፈሩ ሴቶች ዛብርካ ድረስላቸው ውስጣቸው በመቀና በመረት ይሞላል። የማቷ መጽሐፍ ቅዱስ በዘሌዋውያን 18 ቁጥር 9 ላይ ከህት ጋር ግብረ ስጋ ግንኙነት አትፈጽም። በቤት ወይም በውጭ የተወለደች ብትሆን ከአባት ወይም ከእናት ሴት ልጅ ጋር በግብረ ስጋ አትገናኝ። ዘሌዋውያን 18 11 ዝቅ ብላችሁ ደግሞ ስታነቡት የአባት ሚስት ለአባት ከወለደች ሴት ልጅ ጋር ግብረ ስጋ አትፈጽም እህት ናት። ይሄ ግን የተጣሰ ገርማችኋል። ከደፈራት በኋላ ካስነወራት በኋላ ምን እንደሚፈቀለቸው አቀጥበን እጅግ ምን አረጋት አስወጡልኝ። አስወጡ ያን ደስ የሚል ቀሚስ ለብሳ የነበረችው ሴት እያበደች ወደ ቤት። የስጋም ሆነ የሰይጣን አላማ ይሄ ነው። አሟችንን እስኪይዘው ድረስ ከያዘንና ፈቃዱን ካስፈጸመብን በኋላ ህሊናችንን ራሳችንን እስክንጠላው ድረስ ይደበድበናል። እንጸየፈዋለን። ምን ሆኜ ነው የምንለው ይመስለኛል። አእምሮ ኃይለኛ ክስ ውስጥ ነው የገባው። መጀመሪያ ገንፍሎበት ነበር ስሜቱ። ያንን ሲጨርስ ህሊና ጥያቄ ጠየቀዋ። ውጭልኝ አላት። ምን ዋጋ አለው? የህሊና ጩኸት ልናመልጦ ማንችለው የህሊና ዳኛ ነው። አስወጣት እያለቀሰች ስለመደፈር ከአእምሮ ህይወት ምን እንማራለን? ዛሬ ጌታ እንዲህ ይላል፣ የንጉሱ የኢየሱስ ልጆች ሆይ ቀን በቀን ለምን እንዲከሳችሁ? ዛሬን ጥያቄ የሚጠይቀን አእምሮን የጠየቀው ዮና ዳብ ያተኮረኛ ነው። ዛሬን ጥያቄ ወደ ጉባኤ ግን ያመጣው የሰራዊቱ ጌታ እግዚአብሔር መንፈስ ቅዱስ ለምንድን ነው ቀን በቀን የከሳኸው? ውድቀታችንን ጥፋታችንን የማይወድ መንፈስ ቅዱስ አከሳሳችንን ያየ ውስጣችንን የመረመረ ጌታ ዛሬ እንዲጠይቀናል፣ ለምንድን የከሳኸው? ሊመልሰን አቅጣጫ አስተንኮለ ሊያስተካክልን ወደ ዋናው መንገድ ሊመራል መንፈስ ቅዱስ እንደዚህ ይላል፣ የንጉሱ የኢየሱስ ክርስቶስ ልጆች ሆይ ስለምንድን ነው ዛሬ ቀን በቀን እንዲህ የከሳኸው? የሚታይ በገብጣት ዛሬ ነፍሳችን ጥሩ ባልሆነ ነገር ውስጥ ገብታ ይከሳል። መንፈሳዊ አቅም ያጣል። ጥሩ ባልሆነ ልምምድ ውስጥ የገባል። ምንድን ነው ዛሬ ትኩረታችንን የሳበብን? ውስጣችንን እየሸረሸረ አንድ ከማንፈልገው ቆሻሻ ልምምድ ጋር የተለማመድን አንጠፋ። የጸሎት ጊዜያችንን የእግዚአብሔር ጊዜያችንን የበላብን ትናንትና አቅም ኖሮን እምቢ የምንለው ችግር ግን እየሸረሸረን እየሸረሸረን አቅም አሳጥቶን ዛሬ ተላልፈን የተሰጠንበት ነገር ልምምን ይኖር ይሆን? የንጉስ ልጅ ሆይ ለምን ከሳ? ልክ ነው። የአምኖን ክሳት የሚታይ የስጋ ክሳት ነው። ይህኛው ክሳት ደግሞ በሚያምር ሱፍ ተለጥፌ ወይ ደግሞ በቆንጆ ንግግር እየተናገሩ ማን ያኛል? ልክሳ ልክሳ የሰራዊቱ ጌታ እግዚአብሔር መንፈስ ቅዱስ ብቻ ውስጥ ነው የሚማረው።
አለመቻሌን እንድነግረው፣ የተያዝኩበትን እንድነግረው፣ ቆሻሻ ልምምዴን እንድነግረው፣ ከዛ ነፃ እንድወጣ ስለሚፈልግ መንፈስ ቅዱስ ንገረኝ። ያከሳ ነገር ምንድነው ንገረኝ። ሳያቀርቶ ባል ሁኔታ የጎዳኝን ያንበረከተኝን ያውቀዋል። ወንድሞቼና እህቶቼ አይታያችሁም? የነፍስ እሳት በሕይወታችሁ ውስጥ የነጎሳችሁ ጻፍም ሲናገር ሄዳችሁ ታነቧት። ስለ ትዕማር ትዕማር ይላል 13 ያ ላይ በወንድሟ በአቤሴሎም ቤት ብቸኛ ሴት ሆና ኖረች ይላል። ያሳዝናል። አቤሴሎምም እንደዚህ አላት፣ ወንድምሽ አብኖር ከአንቺ ጋር ነበረ እንዴ አላት። በቃ ዝም በይ አላት። ዝም በይ ዝም በይ ወሬ አያስፈልግም አለ አቤሴሎም። ዳዊትን ሁሉ በሰማ ጊዜ እጅግ ተቆጣ። ግን ንጉሳዊና አባትነታዊ ኃላፊነቱ አልተወጣም። ተቆጥቶ ብቻ ዝም አለ። ይገርማችኋል፣ ሁለተኛ ሳሙኤል 13 ዝቅ ብላችሁ ቁጥር 23 ላይ ከሁለት ዓመት በኋላ አቤሴሎም በጎችን የሚሸልትበት ጊዜ ነበርና ፌስት አድርጓል፣ ግብዣ አድርጓል። ስለዚህ ወደ አባቱ መጣና አባቴ ሆይ አለው፣ እባክህ አንድ ትልቅ ድግስ አዘጋጅቻለሁ፣ እዛ ላይ ተገኝልኝ አለው። አባትየውም አይ ምን በጥን ከብድብሃለ ብዙ ነ እዚህ አልመጣም አለው። እንግዲህ አባዬ አንተ ማትመጣ ከሆነ እባክህን ማን ይምጣ? አምኖን ይምጣልኛ የበኩሩ ልጅ። አባት ከሌለ ወንድም አለ ይምጣ። አምኖን አገር ሰላም ነው ብሎ እዛ ፌስት ላይ የንጉሥ ወንድ ልጆች ሁሉ ተሰብስበው ድግሱ ተደረገ። ግብዣ ተጧጧፈ። በዚህ ሰዓት አቤሴሎም ለባለሟሎቹ ዞር ብሎ በጠጣ ሰዓት በሰከረ ሰዓት አጠናቁት። በቀል አርግዟልና በቀል ያረገዘ ልብ ነበረውና አንገቱ በእህቱ ተቃጥሏልና ሊያቃጥለው ሲሰክር ዋጋ ውስጡ ልኛለ። ይህኛው ደግሞ አላወቀ ሞቅ ብሎት በወንድሙ ቤት ፌስት ሲያደርግ ድንገት ያሙን ታርቂ ምን ይቆራል ታስላምቆ። አሁን ምን እየተባለ ነው የሚለቀሰው? ለቅሶ ቤት እሳስ ምን ተብሎ ይለቀስ? አሳፋሪ ስራ ለተገለጠ ልጅ ነው ምን ይባል? እንደ ንጉስ በኩር ልጅ በውጊያ ተዋግቶ ሞቶ አንተ ጀግና ጀግና አይባል? በምን ሞተ? አሳፋሪ ባይጎዳ ይሻላል። ንጉሱንና ቤተሰቡን ያሸማቀቀ አንገት ያስደፋ ጸጥተኛ የሆነ ለቅሶ ቤት አይታያቱ ጸጥ ያለ መጽሐፍ ቅዱሳችን ስለ አምኖን የሰጠው አንድ ምዕራፍ ነው። ምን ይወራለታል? ለደፋሪ አንድ ምዕራፍ ላይ ጀመረ። ታሪኩ ተጠናቀቀ። ምናልባት እኮ ደስታ ነበረ። ንጉሥ ዳዊት እኮ ሲሞት ቦታው ይይዛል ተብሎ የሚጠበቀው እሱ ነበረ። ግን ባጭር ተቀጨ። የንጉሥ ልጅ ልምምድ ወዴት እንደሚወስድ ዛሬ ለነገር ቆያል። ቆሻሻ ልምምዶቻችን የት ሊያደርሱን እንደሚችሉ ዛሬ እግዚአብሔር ሊነግራችሁ በእኔ ቆመ። እግዚአብሔር የሚፈልገው የንጉሥ ልጅ ወይ አንተ ለክብር ከንጉሱ ከኢየሱስ ጋር ከብረን ዘላለማዊ መንግስት እንድንወርስ እግዚአብሔር አዘጋጅቶልን እያለ ባጭር ጠላት ድግስ ደገሰ። እነኛ አላስፈላጊ ቆሻሻ ልምምዶቻችን መጨረሻቸው ምንድን ነው? ባጭር ልቀጭ፣ ባጭር ሊቀጭሽ። ዛሬ ከዚህ ቃል በኋላ አመልጠህ ኖ ብለህ ከአምኖን ታሪክ ተምረህ አትፈልግም ብለህ ካልወጣ ባጭር፣ የታሰበልህ ረዥም ባጭር ብዙ የሚለቀስለት
ወንድሞቼ እግዚአብሔር የሚለን ይሄ ነው። እኔ አላቅም ስለናንተ ስለራሴ እንጂ ግን ምንድነው ለምንኖቻችን? ምንድነው ውስጣችን ምን አርግዟል? ምን ለምደናል? ምንድነው አመ የተጣባ የነደፈልባ አንድ ሚጎትተ ፍጻሜያችን ሊያበላሸው ቀን በቀን እኛ ሳንይ እስበሳ መንፈስ ቅዱስ የሚያየው ክሳት ይኖር ይሆን? በጣም ይገርማችኋል። መጽሐፍ ቅዱሳችን በአዲስ ኪዳን ከአስራ ሁለቱ ሐዋርያት አንዱ የነበረው ያስቆሮቱ ይሁዳ የጌታ ኢየሱስ ክርስቶስ ሐዋርያ ሊሆን ተጠርቶ እንደነበረ መጽሐፍ ቅዱስ ይናገራል። ዓለምን በወንጌል ከሚለውጡ ሰዎች መካከል የታደለ ሰው የዘላለም መንግስት ሊያወርስ ተጠርቶ የእግዚአብሔር ክብር በእጁ የሆነ ሙትን እንዲያስነሳ ተአምራት እንዲያደርግ ከተመረጡት ሰዎች አንዱ ይሁዳ ይመታደል ነው። በእናት ከዚህ በላይ ምን መታደል አለ? የበጉ ሐዋርያ ተብሎ መጠራት። ብዙዎች እኮ የሐዋርያትን እጅ ለመጨበጥ የሚያፍቃሉ እንኳን ሐዋርያ ለመሆን። የዚህ ድል የተጠራ ሰው የንጉሱ ልጅ ይሁዳ ቀኝ በቀኝ የሚታይ ክሳት ይታይበታል። እየከሳ ከመክሳት አልፎ ታሟል። ህመሙን ደግሞ ማንም አልተረዳው፣ አጠገቡ ያሉ ጓደኞቹ አልተረዱለት። አየንም እያገለገለ ነው ግን ታሟል። ሰው እያገለገለ ያመዋል። አዎ ያመዋል። ሰው እያገለገለ የሚጣባዋን የሚነደፈው ነገር አለ። እያገለገለ በየቀኑ ነፍሱ እየከሳች ኖርማል ህመም አይደለም። ለምን ሰዋሹ ጌታ ተገባል። አሞት ቢሆን እኮ ጤነኝ ነው። ትክክለኛ ህመም ቢሆን ነው ኢየሱስ እዛው አይደል እንዴ? ደግሞ ይገርማችኋል፣ መጽሐፍ ቅዱሳችሁ ስታነቡት የቡድኑ ገንዘብ ያሽ ነው። አሀ ምን አሳመመው? ያስቆሮቱን ይሁዳ ነውረኛ ነገር ነው። አንድ ክፉ ነገር ተጠናውቶታል። ልምምዱ ስሙ ይበል ልምምዱ በየቀኑ ነፍሱን እያከሳው ሄደ። አንድ ልምምድ አለው ነግራቸዋል። የሚለማመደው በድብቅ ንጉስ ልጅ ይሁዳ ኢንተርቪው እናድርገው። ለምን ከሳ እንበለው? በመሀከላችን ይሁዳ ቢኖር ዛሬ ላይ አምጥተነው ከዛ ካለበት ቦታ ለምንድን ነበር የዛን ጊዜ ክሳትን ብንለው ሚናወራል ምስ ለመመድ ነበር። አንድ ቆሻሻ ነገር ውስጥ ገብቶ ነበር። ያ ቆሻሻ ነገሬ አቅሜን አሳጣኛል። ላሳያችሁ አቅምን የተንዳበር ዮሐንስ ወንጌል ምዕራፍ 12 ላይ የፌስት ምዕራፍ ነው። አላዛር ሞቷል። ከአላዛር ሞት በዳም በኋላ 12ኛው ምዕራፍ ላይ ደስ የሚል የፌስት ምዕራፍ ነው። ግብዣ ተዘጋጅቷል በነ ማርያም እና ማርታ ቤት። እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 12 ላይ አላዛር ከሞት ስለተነሳ ማርያም እና ማርታ ግብዣ እንዳደረጉለት እዛ ለክፍ ላይ ተውታለች። ማርያም እጅግ ደስ ተባለ። ወንድሟ ምን ሆኗል? አለጻ ተፈጠረ ይበላልና ወንድሟ ተነስቷል ከሞት። ከሌላ ደስ የሚል ጊዜ ነው። ጊዜውና ግብዣው ደስ ነው። እና በዚህ ግብዣ ላይ እሷ በጣም ደስ ስላላት ሽቶ ይዛ መጣችና ለጌታ እግር ላይ ሄዳ አፈሰሰችው። እዛው ያለ ሰው ሰው ተራት ላይ አሳልፎ የሚሰጠው ያስቆሮቱ ይሁዳ ለምን የ300 ዲናር ለድሆች አይሰጥም? ለምን ነው እሱ እግር ላይ የሚፈሰው? ለምን አይገርማችሁ? ለምን ነው እግሩ ላይ 300 ዲናር ማን ያቋል? ይሄን በመንፈስ ዲዘርቭ ካላረከው ለምን ምናምን አለ። በኋላ እኮ ነው ሚስጥሩን ዮሐንስ የነገረን። ዮሐንስ ዛው ነው ቁጥር 14 ላይ ይሄን የተናገረው ሌባ ስለነበረ ነው እንጂ ለድሆች ተገደውላቸው አይደለም። አለና ዝቅ ብሎ ከረጢቶ ውስጥ ከሚገባው ይወስድ ስለነበረ ነው። ይሄን ንጉሱ ልጅ በሌብነት ተጠቅሟል። በየቀኑ የተለማመደው ሌብነት አንድ ቀን አደባባይ መካከል ለኢየሱስ ይደረግለት። ለምን
መዝረፍ ይቻላል። ዱሮም ነበር አገልጋዮች ሌቦች ነበሩ ይዘርፋሉ። በዚህ ዘመን ቢበዙ አይነቃችሁ ነበሩ አሉ ይኖራሉ። የንጉሥ ልጆች ያከሳ ብዙ ነገር አለ። የሚገርማችሁ ዮሐንስ 13:2 ላይ እራት እየበሉ እያለ አንደኛው ራፍ ወደ ኋላ ተሰብስበው እራት እየበሉ እያለ ጌታ ኢየሱስ ክርስቶስ ተቀምጧል። ብዙ ነገር የሚያወራበት ምዕራፍ ነው። ዮሐንስ 13 ላይ እግራቸውን አጠበ። ብዙ ነገር አወራላቸው ነገራቸው። የሚገርማችኋል 13:2 ላይ እራት እየበሉ እያለ ዲያብሎስ ይባል በአስቆሮቱ ይሁዳ ልብ ውስጥ ሐሳብን መከተተ። አያቸው ሐሳብን ሲከተው የንጉሱ ልጅ አስቀድሞ ነፍሱ ከስታለችና ሪዚስት ማድረግ አልቻለም። የመጣውን ሐሳብ መቃወም አልቻለም። ለምን ተነድፎ እየተበላ ከስታለ። አረ በጌታ ስም አላለውም። የገባው ሐሳብ ተቆጣጠረው። ለምን የነፍስ ከሳት በየቀኑ ገፈተው። በሆነ ለምንብሉ ስንገባ ለምንብሉን አስቀድመን በእግዚአብሔር ምሕረት ካልገፋነው የሚመጡ ሐሳቦች ቀጥታ እዛው 13:27 ላይ ቁራሽም ከተቀበለ በኋላ ራሱ ሰይጣን ተባበተ። ሐሳብ አስገባ መጀመሪያ ቀጥሎ ተባበተ። ስምንት ላይ ስፍራውን ያው ነበርና እየመራ መጥቶ ጌታ ኢየሱስን አሳሰው። በዛ ጊዜ ጌታ ኢየሱስ እንደተፈረደበት አይቶ ተጸጸተ። 30 ብር ለ30 ብር እኮ አይደለም የብር እንትሙ አይገባም። ለ30 ብር ጌታው ይሰጣውና ያውላችሁ ብራችሁ ብሎ ጣለላቸው። ማቴዎስ 27:4 ላይ ንጹህ ደም አሳልፌ በመስጠቴ በድያለሁ አለ። እነሱ ደግሞ እኛ ምን አገባን ኦሬዲ በቃ ሰጥተናል። ሄሮድስ ቤተ መንግስት ጋር ጣለው አንቆ ሻርነን ልጃችን ወስደው የት ያደርሱ እንደሚችሉ አላቀ። በየቀኑ ህይወታችንን እያከሱት ነገ ላይ በኃይል ሲመጣልን መቋቋም ማንችልበትና እጃችን ወላ ያደን ተማርከን ተጣገነ ነበር። የታሰበልን ክብር አለ። በክርስቶስ ኢየሱስ የተዘጋጀልን ዘላለማዊ ሐሴትና ደስታ አለ። ከዛ ውጭ ያለና ባጭ በዚህ ማስተንቀቅ ያለውን ዛሬ ወደዚህ በስፍስ ቅዱስ ቦታ እስቲ አሜን ይበል። ይችላል ከመቀመጫ የሚያዘለ ምስክር መስሎ እሱ አይደለም ቆም ነገር የጊዜው ቃል ይታለ እንጂ አሜን። እንግዲህ ስለመቀበል ተሳካ ይላልና ወደዚህ ይገባል። ሁለተኛ ጢሞቴዎስ ምዕራፍ 4:10 ላይ ዲማስ ስለሚባል አገልጋይ ጳውሎስ ለጢሞቴዎስ ያጫውተዋል። እንግዲህ ሁለተኛ ጢሞቴዎስ መጽሐፍን ለማንበብ የሚፈልግ ሰው ሁለተኛ ጢሞቴዎስ መጽሐፍ ሊሞት ያለ ሰው ደብዳቤ ነው። ጳውሎስ ሊሞት ነው፣ ሊሰዋ ነው። በቅርቡ ከጨዋታ ውጪ ይሆናል። አሁን በሱ ፋንታ ጢሞቴዎስ መጥቶ ቦታውን እንዲይዘውና አገልግሎቱን እንዲረከበው እየጻፈለት ነው። ስለዚህ የጻፈለት ይያለ ሁለተኛ ጢሞቴዎስ 4:10 ላይ ግን አንድ ነገር ነገረው። ምን አለው? አንተ ጢሞቴዎስ አለ አቤት ሲለው ዴማስ ያሁኑን ዓለም ወዶ ትቶኝ ወደ ተሰሎንቄ ሄዷል። ዴማስ ያሁኑን ዓለም ወዶ ትቶኝ ወደ ተሰሎንቄ ሄዷል። መጽሐፍ ቅዱሳችን ስለ ዴማስ ብዙ አይጽፍልንም፣ ብዙ አይነግረንም። ይህ ተምንረዳው ሐሳብ አለ።
ዴማስ ከጳውሎስና ከጓደኞቹ መካከል የነበረ አገልጋይ እንደነበረ ቆላሲያስ 4:14 ላይ እንደዚህ ይላል። ለቆላሲያስ ሰዎች መልእክት ያቀርብላቸው የተወደደው ባለመድኃኒት ሉቃስ ዴማስም ሰላምታ ያቀርቡላችኋል ይላል። እንደገና ፊሊሞና 24 ላይ ላችሁ ታነቡት አብረውኝ የሚሰሩ ባይማን ጳውሎስ አብረውኝ የሚሰሩ ማርቆስና አርስጦስ ዴማስን ሉቃስን ሰላምታ ያቀርቡላችሁ። ዴማስ ከዚህ ቲም ጋር አብሮ የሚያገለግል ነው። አስቡት በእነ ጳውሎስ በእነ ሉቃስ እኩያ ሆኖ የጌታን ሥራ የሚሰራ አገልጋይ ነበር። እንግዲህ ይሄ ሰው ነው ወደ መጨረሻው ላይ ጳውሎስ ለጢሞቴዎስ ዴማስ ዓለምን ወዶ ሄደ። ወላይ መልስ አይመለስ ማቆም ነገር ነው። ግን ያከተይካችሁ ድንገት አንድ ሰው አንስቶ ያላችሁ ድንገት ተነሳችሁ ዓለማዊ ትሆናላችሁ። ድንገት ዛሬ ይቆና ታይቆ ውሃ ሲወስድ እንኳን እዛ ከፍተኛ ክልል ላይ ያለው ዴማስና ከነ ጳውሎስ ጋር የነበረው እኔ እንኳን ዛሬ ወደ ዓለም አልሄድም። በአሁን ሰዓት ዛሬ ለምላችሁ ዛሬ የነገሩን አላውቅም። ዛሬ ተቀላቱ ዴማስ ማንም አልተረዳለትም እንጂ ከነ ጳውሎስ ጋር ሆኖ ታሟል። በየቀኑ የሚገባበት ወጣ ገባ የሚልበት ልምምዱ እየጎተተው እየጎተተው እየገዘገዘች እየገዘገዘች ዓለም ነፍሷ ከመስክታታጥስ ከዓለም ጋር የነበረው ወዳጅነት ጉርብትና አንዳንዴ ይጎበኛቸው ነበር። እየለበደበ አያቱ መጨረሻ ላይ ሄደ ሲባል አቀሙሉ ነው ሞተ ታላ ከበላች በኋላ እንዲህ ማለት አይቻልማ ከሰለ ማለት አቅም ካለቀ በኋላ ምን አቅም አለ? አቅም ሳይበላ እንጂ ከዘላለም ምሕረት ወለቀ ተላልፎ በመርኮኝነት ለዓለም ሄደ። ሄሎ ስለሆነ በደንብ አትሽላችሁ ልትጽፉኝ ደስ ይለኛል። ወገኖቼ ዛሬ ዓለማዊ ለመሆን ወደ ዓለም መሄድ አያስፈልግም። ወገኖቼ ዓለማዊ ለመሆን ወደ ዓለም መሄድ አያስፈልግም። ዓለማዊ ለመሆን ዓለምን ወደ እኔ ማምጣት የምችልበት ቴክኖሎጂ አለ። ዓለም መሄድ አያስፈልግም። እሷን መኝታ ቤቴ ድረስ ጠራታለሁ ትመጣ ብቻ ነው። አያችሁ ባጭሩ ስንቴ ከፍቼ ዓለምን ዞር ዞር ብዬ መምጣት ይችላል። እንዴት ነሽ ማማ ማለት ይችላል። በቃ ክፍት አድርገው ቤት መኝታ ቤት ውስጥ ዞር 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 ቤታችሁ የምንገባባቸው ሊንኮች ካልመረጥን ዞር ዞር አትጥፋ ይኖራል። ፕሊስ አትጥፋ የመጣየን አሪፍ ነገሮች አሉን። ዋው በዚህ ያልተነደቀ ሰው ነው ይሆን? ይቻላል ሶሲን አስተኝ ይቻላል ቤት እኔ ዞር ዞር ማለት ይችላል። ከሬስ አልወጣም ዞር ዞር ብዙዎች አልጋችን ላይ የምንባልገው በቃ ይሄ ለምምኖቻችን ናቸው። የሚከፈቱ ቤቶቹ ስለምንገባ ዓለማዊ ለመሆን ይችላል። አባላቹ የያንዳንዳችን ነፍስ ግሳት አካሉን ያከሳዋል። የያንዳንዳችን እያንዳንዱ ሰው ሲበላሽና ሲከሳ አቅም ይጠፋል። መንፈሳዊ መለቀቅ ይጠፋል።
መልክታለኝ ዓለማዊ ለመሆን ከፈለጋችሁ እድላችሁ እጃችሁ ላይ ምንም ማንም አይከለክላችሁ ማን ያያችኋል ማን ያየኛል ግን እግዚአብሔር ልጆች ሆይ ስለምን ቀርበቀን የሚያከሳን ነገር ማለት የዓለም ፍቅር ኃይለኛ ነው ብዙዎች ላይመለሱ ደማስ ብቻ ነው ብዙዎች ውጣቸዋል ጥርጥፍ ታርጓል ደማስ የዓለም ፍቅር ታርጎ ወሰደ ነገ ህይወታችን በውርደት በአፍረት ሳይጠናቀቅ መንፈስ ቅዱስ ሰው ይለናል ውርደት ላንተ አላዘጋጀውም ላንቺ እግዚአብሔር ለውርደት አልጠራሽ ለክብር ወንድሞቼ ነገ ወዲያ ማዶ ወዲህ ማዶ ሆነን ከምንወቃቀስ ዛሬ ነው ወቃቀስ አይሻል ታይዘን እንድንገባ ዛሬ እንወቃቀስ ግዴ ለህም ወንድምዬ ተው ይሄ እንባባ በኋላ ነገር ከተበላሸ በኋላ ምን ማድረግ ይቻላል ደግሞ አስቡት ብዙዎች የሚገቡበት አላስፈላጊና ቆሻሻ ልምምዶች ነገ የብዙ ሰዎች እጅ መጫን ያስፈልጋል እግዚአብሔር ካረዳ ከዛ ማይወጣ ይደረጫው ለማለት ባለን ፍቅር የተነደፋችሁ በብርብ ፍቅር የተነደፋችሁ በሴት ፍቅር የተነደፋችሁ ባልተፈቀደ ጋብቻ በፖር በኩሰት በተለያየ ቆሻሻ እኛና መንፈስ ቅዱስ በመናቀው ለመንመድ ውስጥ የተነደፈ ዋው ዛሬ ማለት ዛሬ ማንቀደውን ከሰማኝ ታው የንጉስ ልጅ ሆይ ታው አልተጠራ እና አምኖን ባጭር ቀጥቷል እንደ ይሁዳ ባጭር ቀጥቷል እንደ ደማስ ተቀጥቷል ጻፍ ቅዱሳችን ሲናገር ባኔ ዮሐንስ 15 ላይ ዓለምን ወይ በዓለም ያሉትን ማንም ዓለምን ቢወድ የአፍ ፍቅር በሱ ውስጥ የለም ይልና በዓለም ያለው የሥጋ ምኞት አይን አምሮት ስለ ገንዘብ መመካት ነው አባታለ ዓለምን ምኞቱን እግዚአብሔር እንዲ ከሽከሽም ያለበን ይሄ ማንነታችን ሲያስብ አምኖን የተከለፈለፈውን ያህል እህቱን አገኛል ደፍራል ከዛ ቅስቅስ ነፍሱ ባለ የከፈለው ነፍስ እንዲ ዛሬ እንዲ ግልብም ያለበን ጠላት አይዞ አይዞ የሚለን ነገ እኮ እዚህ ዕብራውያን ጻፊ 12:16 ላይ ለአንድ ጊዜ መብል በክሩናውን እንደሸጠ እንደ ኤሳው ለእግዚአብሔር የሚመች ሰው እንዳትሆኑ ተጠንቀቁ። ለአንድ ጊዜ መብል በክሩናውን እንደሸጠ እንደ ኤሳው ምን ማለት ነው? በክሩና መሸጥ ከበክሩና ይልቅ ይወጣ ከኢየሱስ ይልቅ 30 ብር ነው ከንግስና ይልቅ አምኖ ዝሙት ነው እህትን መድፈር ነው ብክርናውን እንዳጣው እንደ ኤሳው ለዚህ ዓለም የሚመች ሰው የዚህ ዓለም የሚመች ሰው ታቀለፈ ነው ለዚህ ዓለም የሚመች ሰው ማለት ቅድም ያልኩ ነገር ነው ሚጎበይ ገባ ዝክሩ መጽሐፍ ቅዱሳችን አንብቡት እግዚአብሔር ቃል ምን እንደሚል ቁጥር 12:17 ዕብራውያን ከዚያ በኋላ እንኳን በረከቱ ሊወርስ በወደደ ጊዜ እንደተጣለ ወይም እንደተከለከለ ታውቃላችሁ በእንባ ተክቶ ምንም ቢፈልገው ለንስሐ ስፍራ አላገኘም። ኤሳው ይሁዳስ ለንስሐ ስፍራ አገኘ? ይሁዳስ ይሁዳ ንስሐ ገባ? አምኖስ ንስሐ ገብቶ ይሆን? እኮ ክፋቱ ሰይጣን አጣፎ ንስሐም ሳንገባ በትሽሽት እንዳለ ግድ እንዲያምሮብን እድሜያችን ዘመናችን ኢየሱስን ያለቀስንበትን ለሱ ራሳችን የሰጠንበትን ጊዜ ድንገት ጠልፎ ይጥለንና ሳንመለስ ይዞን እግዚአብሔር ደረሰ። አሜን። አንድ በጣም የሚያሳዝነኝ ሰው በበራዊ ነገራችሁ ሳምሶን
እግዚአብሔር ሲያስነሳው ሚገርም ክብር ሚገርም ቅባት አስመጣለ። አንድ ሺህ ሰራዊት ባህያ መንጋጋ ረሚም የሚያደርግ አንበሳ ሲመጣ እንደ ድንግጥ ድንግ የሚያደርግ ሶም ሶም ጭኗ ላይ አስተኝተው የሸሸችው አለቢቷ እውነት ምን ካለ አቀበ ሲልከሰች ተጨሻ ላይ ታርጉ ተቀበለ ይስሩ ነገራት ወጭቱ መጥቶበት ስትለው እንደ ቀድሞ ብድግ ሲል የለማ ክብር የለም። ዋው ሳምሶን አይኑ ያየ አይኑ መናረብ አይናችን ብቻ ወጣ መሰላችሁ ዓለም የምትጦር ብታገኘ ጌታ ምን ያው ይሄን ማለት ሰማር ጌታ ሆይ በስት እንኳን አቅም ባጣ እንኳን ዓለም ይችላል ሰይጣን ይችላል ምንም ማርገኝ አንተ ይችላል ቅጣል ፈለከውን አገመልሰኝ አንተ ይችላል እታቹ አካል ኩራን ሳምሶን ና አንተ እስቲ ምን አስያ በቃ አንተ ተብሎ መቀለጃ ለመመዶቻችን ቆመናልናስ እኔ ማናችሁ ነው ማለት እንቅፋሽ ስለማናችሁ ነው ማለት መልእክተኛ ነኝ ነፍሳችሁን ያከሳው ከኢየሱስ ውጪ ያረጋችሁ አቴሽ ይሄን ብቻ ላይ ይችላል መንፈስ ቅዱስ እናንተ እኛና መንፈስ ቅዱስ እንተዋወቃለን ትኩረት የሰጠነው ነገር ነፍሳችን የከሳች አቅም ያጣበት ነገር እግዚአብሔር ምረታል እግዚአብሔር ሊመን ይገርመኛል ብዙም ባይገባኝ ግን ሞተን መጣን የሚሉ ሰዎች በአብዛኛው የሚናገሩት ምስክርነቶች ጥቂት ሰምቻለሁና አንድ ተፈጥሮ ያለው ነገር ይናገራሉና ምን ይላሉ በሲኦል ይላሉ ብዙ ፓስተሮች አሉ ብዙ አገልጋዮች ይወራሉ ብዙ ዘማሪዎች ይወራሉ ይላሉ ብዙ ቅዱሳን በመደር የነበሩ ሲወራሉ ይላሉ። ምናልባት እንዲህ አይነት ድሮችን ሚሳርገው ይሆን? ምናልባት እግዚአብሔር ተመለሱ ሲል አልመለስ ብሎ የሄደ ማንነት የሆነ ውድቀት ውስጥ ገብቶ ፍጻሜን የሚያበላሽ ወንድሞቼ በእርግጥ ሲወራል በእርግጥ ቀጣታል። አላቃችሁም የተባሉ አሉ ማቴዎስ አላወቋችሁም እናንተ ደንፈሷል እናንተ ዋጋ ተከፍሏል እናንተ ብዙ አሳልፋችኋል ከንጉሱ ከኢየሱስ ጋር ብዙ ከፍሎብናል ብዙ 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 ክብር አዘጋጅቶልን ጠላት ግን ውድቀት አጭር ያስቀራል ዛሬ ግን እግዚአብሔር አይኖቻችን ከፍተን ምንድን ያከሳል ምንድን ነው ነፍሴን የሚጎትታት የተለማመድኩት ምንድን ነው እናሳየው ይፈታል አሜን ነው አሜን ሁላችንም በእግራችን እንቆም